የኦሮሚያ ህብረተሰብ ባንክ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያለ በዚህ አጋጣሚ በባንኩ ስዊፍት ኮድ CBO ሬታና በዓለም አቀፍ የገንዘብ አስተላላፊ ወኪሎች በኩል ከውጭ ሀገር የተላከሎትን ገንዘብ ከባንካችን ሲቀበሉ እንዲሁም የውጭ ሀገር ገንዘቦችን በባንካችን ቅርንጫፎች ሲመነዝሩ ለተለያዩ ሽልማቶች እጩ የሚያደርጉ የዕጣ ቁጥሮችን በማደል ላይ መሆኑን በደስታ ይገልጻል። ኢድ ሙባረክ! የኦሮሚያ ህብረተሰብ ባንክ ለላቀ ለውጥ የቆመ